በአንድ ወቅት እንግዲህ ይድነቃቸው ክቡራቱ ይድነቃቸው ተሰማ የአፍሪካ ፉትቦል ፌዴሬሽን ፕሬዝዳንት የፊፋ ሁሉ የስራ አስፈጻሚ ኮሚቴ አባል የነበሩባት ሀገር አፍሪካን በዓለም ደረጃ ያስጠሩ ታላቅ ሰው ናቸው። በአንድ ወቅት የኢትዮጵያ ተጫዋች ሁለት ጊዜ ቢጫ ያየ አይሰለፍም። ይሄ ሀሁ ነው። ቅድም እንዳልኩ ለኳስ ደግሞ ይሄ ሀሁ ነው። ይሄንን ደግሞ ፊፋ ለፌዴሬሽኑ ኢሜል ያደርጋል። የፌዴሬሽኑ ተወካይ ኢሜሉን የት እንዳደረኩት ጠፋብኝ ነው ያለው እና በዛ ምክንያት ኢትዮጵያ ከዓለም አቀፍ ሕግ ታገደች። አሰለፈችው ነው። ኢትዮጵያ አሰልፋ Ethiopian army they an eligible player ብለው በዜና ወጥቶ ነበር። ይሄ ብቻ አይደለም። በአንድ ወቅት የፊፋ ሕግ አለ። የፊፋ ሕግ በፌዴሬሽን ውስጥ ጣልቃ መግባት አይቻልም። ህዋት ግን ችግር የለበትም። ካድሬዎቹን እዛ ላይ መመደብና የፈለገውን ማንሳትና መጣል መብቱ አድርጎ አየው። በዛ ምክንያት ኢትዮጵያ ታገደች። ይሄ እንደው ተመልካቾች ማየት ከፈለጉ የሴፕቴምበር 12 2008 ቢቢሲን ገብተው ኢትዮጵያ ኪክድ አውት ኦፍ ወርልድ ካፕ የሚለውን ማየት ይችላሉ። ይሄ ውርደት አይደለም? ይሄ ቁልቁል መሄድ አይደለም? ሌላው የቅርብ ጊዜ ትዝታችን ሌላውም ሰው የሚያስታውሰው ነው። ይሄ በብራዚሉ ኦሎምፒክ የሆነው ነው። በግል ከዚህ ኢትዮጵያዊ ወንድሜ ጋር ችግር የለም፣ ግን ወክሎ የመጣው ኢትዮጵያን ነበረ። በዚህ መልኩ የዓለም መሳቂያ ሆነን እንደ አይነ ምክንያቱም በሰውነት ቅርጽ ዋናተኛ ኮንክ ለኛ ዝም ብለን ለምናውደለድለው እንጂ እንደ አይነት ወድ ለዋናተኛ የማይገባ ነው። ይሄ መጀመሪያ ውድድር ሳይሆን የዋናው ልብስ ሲወልቅ ይሄ ነገር መኖር የለበትም እኮ። ግን ይሄንን ኢትዮጵያን ወከለ ብለው በዓለም ኦሎምፒክ አደባባይ እንዲህ እንድንታይ ሆነ። ይሄ ቁልቁለት አይደለም? ይሄ መውደቅ አይደለም? ይሄ መውረድ አይደለም? በእያንዳንዱ የሙያ መስክ መሄድ እንችላለን። በእያንዳንዱ እንደው ሲው ከደረስን እንግዲህ ረዝሟል፣ ይቅርታ ሲሳይ አንድ ነገር ብቻ ላንሳ። ይሄን የኢትዮጵያ ቴሌቪዥን ዜና እንስማ። ጤና ይስጥልን ተመልካቾቻችን፣ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና ነው። በቅድሚያም አርዕስተ ዜና። የፌዴራል መከላከያ ሰራዊት ከራሱ አልፎ ለሌሎች ሀገራት ሰላም መከበር እየተጫወተ ያለው ሚና ኢትዮጵያ ሰላም ወዳድ ስለመሆኗና ለሰው ልጆች ነጻነት መከበር ያላትን ቁርጠኝነት በጉልህ የሚያሳይ መሆኑን ፕሬዝዳንት ዶክተር ሙላቱ ተሾመ ገለጹ። ሰራዊታችን ዓለም አቀፍ ተልእኮም ከመቼውም ጊዜ በላይ ዓለም አቀፍ ተቀባይነት ማግኘት ብቻ ሳይሆን ህዝባዊ ገናዊነቱ ተመራጭ እያደረገው የመጣበት አኩሪ ደረጃ ላይ መድረሱ የሀገራችን ሰላም ወዳድነትና ለሰው ልጆች ነጻነት መከበር ያላትን ቁርጠኝነት በጉልህ ለማሳየት ችሏል። ዝናው የገነነ እንደሆነ ነግረውናል። የህዋቱ ታጋይ ደግሞ የሚሉን እንስማ። ኤሀዴግ የሚመራው መንግስት ህገ መንግስታዊ ስርዓቱን ከማናቸውም አደጋ የሚጠብቅና ከማንኛውም የውጭ ጥቃት መከላከል የሚችል ለህገ መንግስቱ ፍጹም ወገንተኛና ታማኝ የሆነ የመከላከያ ሰራዊት ገንብቷል። የተቃጣብን ወረራ በመመከትም ወረራ እንዳይቃጣባንም አድርገዋል። ከዚህም አልፎ በዓለም አቀፍ የሰላም ማስከበር ተልእኮ አኩሪ ተግባር ፈጽመው ዝና አትርፈዋል። በዚህም ጉዳይ የኢትዮጵያ ሉዓላዊነት አስከብረዋል። ዘላቂ እድገታችን ዋስትና እንዲረጋገጥም አድርገዋል። ይሄ ነው የሚለው። ይሄ ሰራዊት የት ነው ያለው እንላለን። የት ነው ያለው ይሄ ሲፈጸም? We begin in Ethiopia, where officials say that armed groups have killed more than 140 people in the town of Jekko in the Gambela region near the western border with South Sudan. The attackers, who are said to have been from South Sudan, are reported to be members of the Murle tribe. They crossed into Ethiopia and simultaneously attacked about 10 different villages said to be inhabited by the Nuer ethnic group. A number of children were also abducted and taken into South Sudan. The Ethiopian government says that about 60 of the attackers were killed by the defense forces. The Gambela region hosts thousands of South Sudanese refugees who fled after war broke in their country in December 2013. Ethiopian soldiers have surrounded an area in South Sudan where they suspect more than 100 Ethiopian children are being held. It's believed the children were taken by Murle tribesmen in the Gambela region last week during a cross-border raid that killed 208 people.
Their story made headlines around the world, captured by South Sudanese gunmen during a deadly raid and rescued weeks later through negotiation backed by the threat of military force. 88 have now been brought back to Gambela, mostly united with their families, and all have difficult stories to recount. 10-year-old Bai Debok says their days were filled with fear and deprivation. They were feeding us cattle blood for a long time, and whatever else we ate was not cooked. And they also punished us if they thought that we disrespected their rules. For this 7-year-old, hunger was the biggest worry. They made us sleep on a cow skin filled with grass. Our stomachs were hurting during our stay with them in the jungles. The immediate danger may be over, but there is a long recovery ahead. For some of the children, though, the future is not so certain. 18 of them were left orphaned by the gunmen who seized them. Group Jala CCTV, Gambela, Ethiopia. እንግዲህ ሲሳይ ይሄ የተሰበከልን ሰራዊት የት ነበረ? ይሄ 140 ሰዎች 140 ሰው ተገድሎ አዎ አንዴ አይደለም ደግሞ ሁለት ጊዜ ነው እንደዚህ የተደረገውና ሰራዊቱ ግን ወልዲያ ውስጥ አምቦ ውስጥ ሌላ ቦታ ውስጥ እየሄደ ይገላል። ምን ነበረ ስራው? ይሄ የበዓለም ገናናነት አገኘ ያሉን ሰራዊት በኢትዮጵያ ታሪክ ሶማሊያ ድንበራችን አልፋ 700 ኪሎ ሜትር በስነ ስርዓት ግልጽ ጦርነት አውጃ ወራ ካሄደች የኢትዮጵያ ህዝብ ተረባርቦ ያንን ወራ አክሽፏል። እንደዚህ ግን ዜጎችህን ወስዶ ግማሹን ገሎ እንደገና ተመልሶ የት ሄደ ይሄ የሚመኩበት ሰራዊት? የሚያሳዝነው ግን መመሰለ ከስንት ጊዜ በኋላ ራሳቸው የሰሩትን ዜና ነው። እነዚህ ህጻናት ባለፈው አመት በሙርሌ ታጣቂዎች ተወስደው ከነበሩት መካከል ናቸው። በኢፌዴሪ መከላከያ ሰራዊት አማካኝነት ተመልሰው ከቤተሰቦቻቸው ጋር የተቀላቀሉት ህጻናቱም የተደረገላቸው ነገርም እስከናቸው እንዲበዜማ አቅርቧል። የዛሬ አመት ገደማ በክልሉ ዋኛና ኒውዮርክ ዞን የሙርሌ ታጣቂዎች ባደረሱት ጥቃት ለተጎዱት ዜጎች መታሰቢያና ለመከላከያ ሰራዊት ምስጋና ለማቅረብ ታልሞ የተዘጋጀው ፕሮግራም አካል የሆነ ሲምፖዚየም በጋምቤላ ተካሂዷል። ምስጋና ህጻናቶቹ ለሰራዊቱ ሲያቀርቡ ነው። ይሄ ሰራዊት ነው እንግዲህ የኢትዮጵያን ክብር ያስጠበቀ ያሉት። ይሄ ሰራዊት ግን በዜጎቻችን ላይ ምንድነው ያደረገው? በትናንትናው ዕለት የተከሰተው ሁኔታ እንግዲህ አንድ የሻለቃ ጦር በሞያሌ አካባቢ ይገኛል። የሻለቃው ግዳጅ የአስቸኳይ ጊዜ አዋጅ ግዳጅ አይደለም። ከአስቸኳይ ጊዜ አዋጅ ግዳጅ ጋር የተያያዘ ግዳጅ የተሰጣቸው አይደሉም። ነገር ግን የኦነግ ኃይል በሀገሪቱ እየተፈጠረ ያለውን ሁኔታ በመጠቀም ሁኔታውን ለማባባስ በሶስት አቅጣጫዎች ወደ ሀገሪቱ የመግባት እንቅስቃሴ እያደረገ እንደሆነ ይታወቃል። ባለፉት ቀናቶችን በምዕራብ ኢትዮጵያ፣ በምስራቅ ኢትዮጵያና በደቡብ ኢትዮጵያ ደግሞ በሞያሌ አካባቢ የኦነግ ኃይል ወደ ሀገራችን የመግባትና ሁኔታውን የማባባስ ስራ ለመስራት እየተንቀሳቀሰ በመሆኑ ሻለቃዋ በዚህ በሞያሌ አካባቢ የሚገባውን የኦነግ ኃይል ለመቆጣጠርና ለመደምሰስ ነው ግዳጁ ተሰጥቷት የነበረው። ትላንት በአጋጣሚ የተሳሳተ መረጃ በመያዝ በተፈጠረ ግጭት የዘጠኝ ሰዎች ህይወት አልፏል። የ12 ሰዎችም የመቁሰል አደጋ ደርሶባቸዋል። እንግዲህ በአንድ በኩል የተሳሳተ መረጃ በመያዝ መስራቱ፣ በሌላ በኩል ደግሞ ሰራዊቱ እንደዚህ አይነት ግርግር በሚፈጠርበት ጊዜ ሁኔታውን የሚቆጣጠርበት የግዳጅ አፈጻጸም ደንብ አለው። ይህን የግዳጅ አፈጻጸም ደንብ ያልተከተለ የእርምጃ አወሳሰድም እንደነበረ ማወቅ ተችሏል። ከዚህ አኳያ በወቅቱ በዚህ ጉዳይ ላይ የተሳተፉ ከ5 ያልበለጡ የሰራዊቱ አዛዥን ጨምሮ የመጀመሪያው እርምጃ ተወስዷል። የመጀመሪያው መወሰድ ያለበት እርምጃ ትጥቃቸውን በማራገፍ በቁጥጥር ስር የማዋል ነው። ከዚህ አኳያ የብርበራ ስራም ተጀምሯል።
በሰራዊታችን እንደዚህ አይነት ጥፋቶች ወይም ስህተቶች በሚገኙበት ጊዜ የዲሲፕሊን ይሁን ወታደራዊ ነክ የሆኑ ወንጀሎች ሁኔታው የሚጣራበት ስርዓት አለ። ከማጣራትና ከመመራ በኋላም ወደ ፍርድ ቀርቦ በወታደራዊ ፍርድ ቤት የሚታይበትም እና ፍርድ የሚያገኝበት ሁኔታም አለ። ስለዚህ ይህን ሁኔታ ተከትሎ ጉዳዩ የሚጣራና እርምጃ የሚወሰድ ይሆናል። እንደዚህ ነው የሚሉን። በመደበኛ ጉዳያቸው ላይ አይገኙም። በሌላ ቦታ ሄደው ደግሞ ተሳስተን ነው መረጃ ደርሶናል ብለው በሶስት አቅጣጫ ዜጎች ላይ ተኩስ ከፍተው ገለው የተሳሳተ መረጃ በምን ብቃታቸው ነው ታዲያ እነዚህ የኢትዮጵያ ስም በዓለም አቀፍ መድረክ ከፍ አደረጉልን የሚሉን? እና የወደቅንበት ቁልቁል የሄድንበት መንገዱ ብዙ ነው። በአንድ የመጨረሻ ላቅርብና ነገሩን ለመሰብሰብ ሲባል ላጠናቅር። ሌላው እንግዲህ ማንነት ራሱ ለራስህ ያለ ክብር የደሃ ሀገር መሪሁን የሀብታም ሀገር መሪሁን ከመሪ ጋር ስትገናኝ የራስ ክብር አለ ለራስ። ይሄን ደግሞ ሌሎቹ መሪዎች ከኢትዮጵያ ከዚህ በፊት የነበሩትም ሚኒስትሮቹም አምባሳደሮቹም አሳይተውናል። እና ፕሬዚዳንት ኦባማ ወደ ኢትዮጵያ በሄዱበት ወቅት በማህበራዊ ሚዲያ የተለያዩ ፎቶግራፎች ተለቀው ነበረ። አንደኛው ይሄኛው ነው። ይሄ ፕሬዚዳንት ኦባማ ከአውሮፕላን ሲወርዱ የኢትዮጵያ ባለስልጣኖች እሳቸውን ለማየት እንዴት መከራቸውን እንዳስዩ የሚያሳይ ነበር። ግን ምናልባት ፎቶግራፉ ይሄ በፎቶሾፕ በምናምን የተሰራ ሊመስል ስለሚችል ዋናውን ቪዲዮ ብናየው የበለጠ ግልጽ ያደርግልናል። እዚህ በኋላ መሄድ ነበረባቸው አቶ ኃይለማርያም ሲሳይ፣ ምክንያቱም ጨብጠዋቸው ወደ መኪና እየገቡ እሳቸው ግን እዛው ቆመዋል። የሚገርምህ በቀዳማዊ ኃይለ ሥላሴ ጊዜም የአሜሪካው ምክትል ፕሬዝዳንት በተመሳሳይ መጥተው ነበርና የተደረገላቸውን አቀባበል ነው።
ከዚህ ሌላ እንግዲህ ሲሳይ ሌላው ስለ ዕውቀት እና ቋንቋ ዕውቀት የማይሆንበት ጊዜ አለ። ቋንቋ እንደዚሁ ልትለምዶ ይችላል። ግን ዲፕሎማት ብትሆንም የሀገር መሪም ብትሆን በመረጥከው ቋንቋ የመናገር መብት አለ። የግድ የማታውቀውን ቋንቋ መናገር የለብህም። እና የተለያዩ ዲፕሎማቶች በኢትዮጵያ ውስጥ ነበሩንና ከሌላው ሀገር ህዝብ ጋር ወይም በዓለም አቀፍ መድረክ ላይ ሲገናኙም ራሳቸውን እንዴት እንደሚገልጹ እኔ ግዴታ የለብንም። የግድ በእንግሊዘኛ መናገር ግዴታ የለብንም። እስቲ የቀዳማዊ ኃይለ ሥላሴ ዘመንን Monsieur le Président, il y a 10 ans exactement, dans cette même salle, au moment de la signature de la charte, l'Éthiopie a été l'objet d'accusations, de fausses accusations par le chef de la délégation de la Soudan. Comme les nôtres ont des problèmes qui se dérivent de la vie moderne. C'est une question de savoir comment s'adapter à la vie moderne et pouvoir résoudre les problèmes qui se posent. Je crois que nous avons déjà entrepris des initiatives qui peuvent favoriser et qui peuvent nous aider à assurer un avenir de paix et de progrès pour le pays. Par exemple, la réforme constitutionnelle qui a été annoncée, la commission a été établie. C'est très important. The first is what I would call the problems of Southern Africa, which have been highlighted and pushed forward by two events. First, the last decision of the International Court of Justice not to give judgment on the substance of the case as submitted by Liberia and Ethiopia. And secondly also, I think the assassination of Prime Minister. And secondly እዚህ ላይ አቁም ያን ነገር ልናገር ስላስተዋወቋቸው የመጀመሪያው ጸሐፊ ትእዛዝ አክሊሉ አትወልድ በኋላ ጠቅላይ ሚኒስትር የነበሩት ቀጥለው ያሉት ልጅ እንዳልካቸው መኮንን መጀመሪያ አምባሳደር ነበሩ በኋላ እሳቸውን ተክተው ጠቅላይ ሚኒስትር ሆነው ነበር። So I think the assassination of Prime Minister Berford has also helped to give a new look to this whole problem, the question of the succession of leadership in South Africa. For all these reasons, I feel that the African problem will be a very predominant problem in the coming session. We have made mistakes. Definitely we have to. And I think for that, we paid the price. Some people have been shot because of that. Others have spent the best years of our life in prison. But that doesn't justify another mistake. I do believe that the OU and the UN can do more to help Ethiopia get out of the problem it is in now. This article in the OU Charter, non-interference in the internal affairs of member states, is I think demo day. We should not just wait and see when people suffer, when human rights are abused, because of the pretext of non-interfering internal affairs. The idea is to form a transition government which will organize elections and set up a democratic system. እንግዲህ የንጉሱ ዘመን ባለስልጣኖች ናቸው። አሁን ደግሞ በደርግ ዘመን የነበሩትን ባለስልጣኖች እኔ በዚህም ስማቸውን ስላልጻፍኩ በኋላ ላይ ስማቸውን እናገራለሁ። Somali regime had an aggressive intent against Ethiopia, which it cherished for a very long time. The United States embargoed on the arms supplies to Ethiopia, the arms for which we paid with money that came from the sweat of the toiling masses of Ethiopia. እኚህ ኮሎኔል ብርሃኑ ባየ ናቸው። በጊዜው የውጭ ጉዳይ ሚኒስትር ሆነው ነበር። The majority of mankind finds itself immersed in abject poverty and deprivation, while a small proportion of mankind that controls the economic power continue to reap the benefits of world economy.
As a consequence of this situation, world peace and security remain to be gravely threatened. The state of affairs indicates that the prevailing international economic system has become incapable of correcting the situation. እኚህ ኮሎኔል ፍስሐ ደስታ ምክትል ፕሬዝዳንት የነበሩ ናቸው። The rains, unfortunately, in some parts of our country are not as adequate as they were expected to be. So the early warning has been given out to say that we may, and the organizations that are with us have helped out find the facts. እኚህ ደግሞ አቶ አማኑኤል አምደ ሚካኤል የኮሎኔል መንግስቱ ምክትል ፕሬዝዳንት የነበሩት ናቸው። Vast majority of the people of Ethiopia want either total association with Ethiopia or some form of federal association. The Commission went back to the United Nations and drafted a federal constitution for Eritrea, which was approved by the people through the Eritrean Assembly. And therefore the decision on whether to belong or be member of Ethiopia has already been taken by the people of Eritrea. One cannot give the right of self-determination every 15 years or 20 years or every generation. But if it is found necessary at some point in the future for the people of Eritrea to decide the future, well then, since there are so many developments since the Second World War, and the people of Ethiopia are affected in many ways through direct cultural, political and economic interrelationship, that opportunity or that referendum should be made available, should be made open to the people. ኮሎኔል ጎሽ ወልዴ ናቸው። በረንብ የተማሩ በሚሊተሪም ቢሆን በከፍተኛ ደረጃ የተማሩና ኮሎኔልነት የደረሱ ናቸው። አሁን እንግዲህ ደግሞ በዋቱ ዘመን ያሉትን እናያቸው። The vulnerable people is women and children. So women is close to women and children. So in many missions, the women soldiers is protect. First of all, easily understand the victim women problems and the children also. Thank you, Your Excellency, for the warm welcoming, and I am very proud to be the ambassador of Ethiopia in Israel. Of course, it is not my first time to come here. I have been for several times. I have been here. Anyway, Ethiopians believe Jerusalem is the holy city of them also, and they believe Israel are their brothers. Naturally, it is natural, not. They believe that Israel are their natural ally, their natural brothers, and they will stand for the right of the people. So, as you mentioned, I was a governor in Tigray, which the Queen of Sheba was a king, Aksum. The national level road length is increased from 37,000 2002-3 to 100,000 2011-12. Road density increased from 33.65 km per thousand in 2002-3 to 90.9 km per thousand in 2011-12. As a result, the average the Middle East of the United Kingdom of Great Britain and Northern Ireland. I wish to warmly welcome the distinguished ministers, and I shall put the draft resolution to the vote now. With those in favor of the draft resolution contained in document S/2017/788, please raise their hand.
Of course, yes. First of all, we need confidence from Egyptian side. If there is a confidence, building trust. Building trust, yeah. Building trust. If we build trust, the Egyptians are build trust on Ethiopians, it will be good to open discussion between two governments and two peoples. If there is unfair things, you don't hear any third party, you can come together as a brothers, you can discuss, please, this is not. You can agree on the good side for both. That came from the trust. I wanted to tell you one thing, what the Pope said on Pope Tawadros. Yes, on his gift. He prepared a lot of gifts for every delegation. For every member of the delegation? Every member of the delegation. Really? Yes. 66 gifts? Yes. One said, love will never die. So if there is a love, a trust between us, never die. እኔ የምመሰለ በግድ እኮ በእንግሊዝኛ መናገር የለባቸውም በቋንቋቸው በሚችሉት በአማርኛ በኦሮምኛ ከመሃል አስተርጓሚ ይቀመጣል መናገር ይቻላል እኮ ግን ለምን በአደባባይ እንዲቁልቁል ይዘውን ይወርዳሉ እንደውም ይገርማል በአንድ ወቅት አቶ መለስ የአፍሪካ አንድነት ድርጅት ከኢትዮጵያ ይነሳ የሚል ጥያቄ ተነስቶ ነበር ሁልጊዜ ያው ሊቢያ ነው ይሄን ጥያቄ የሚያነሳውና መልስ ሰጥተው በጣም ብዙ ሰው ባርናቆት ያንን እንትናቸውን ሲያደንቅ ነበር ይሄ ጥያቄ በቀረማው ኃይለሥላሴም ጊዜ ተነስቷል እና በዛን ጊዜ የሊቢያው ተወካይና የኢትዮጵያው ደግሞ دكتور مناسي عليه ملسوتن النيو وتقول الصحيفة أيضا أن أهم تلك القواعد على وجه الإطلاق هي قاعدة كاغنيو للاتصالات وهي قاعدة أمريكية كبيرة تتخذ من مدينة أسمرة عاصمة إريتريا مقرا لها وتعتبرها وزارة الدفاع الأمريكية قاعدة عسكرية لا غنى عنها I must apologize to the very eminent men in this conference room, and I regret that the occasion arose for me to exercise the right of reply of my delegation in connection with the insults that has been heaped by the representative of Libya upon my government and people. Mr. Chairman, I am not here to respond to his proposal that this organization be moved to another headquarter, to another city. That's up to us, up to the Assembly of Heads of State and Government, who through a unanimous decision have made the decision to locate this organization in Addis Ababa. There are some things which the government of Libya must understand. Africa is not for sale. We are independent from sovereign states. Africans are jealous of their independence and sovereignty. No matter how wealthy Libya is, that means nothing for us, and you cannot buy it. There is no head of state. There is no representative of an African government in this room that's prepared to accept dictation from Libya. You better learn that. The philosophy of Libya is cultural and linguistic chauvinism. It is religious fanaticism. It's arrogance above all. Arrogance. እንደዚህ ባለም አደባባይ ቀርበው ማስረዳት የሚችሉን ሰዎች ነበሩን አሁን ህዋት ከውቀት ነፃ ባረጋት ኢትዮጵያ
የወረንበትን አዘቅት ተቋቁመን እንደገና ወደ ከፍታችን እንመለሳለን። ስለዚህ ከሚሊኒየሙ በኋላ መሰለኝ የኢትዮጵያ ከፍታ የሚባል ነገር ነበርና እንግዲህ ከፍታውን ማየት አልቻልንም ማለት ነው። በዚህ ባንተ እንዴት ሆኖ ከፍታ ይሆናል? አሁን አንድ ተጨማሪ ነገር አስታወስከኝ። ለምሳሌ በእነሱ ባስቀመጡት ስታንዳርድ ሊዲዮን በኢትዮጵያ ብሔር ብሔረሰቦች በየትኛውም ብትሄድ አደባባይ ላይ የሚነገር ቋንቋ ሁሉ ጥንቃቄ ያስፈልገዋል። ምክንያቱም ሁላችንም የትኛውም ብሔረሰብ አባል ብንሆን ልጆች ስላሉን ልጆች የሚከተሉት የሚያዩት ነገር በሙሉ በበጎ እንዲያርጉ ስለሚመኝና በኢትዮጵያ ስታንዳርድ ቃላቶች የተመረጡ ናቸው አደባባይ ላይ የሚነገሩት። መንግስት ስትሆን ደግሞ እጥፍ ይሆናል። መሰረታችን ቤታችን ሲሆን ቀጥሎ ትምህርት ቤት ከዛ ማህበረሰቡ ከዛ ቀስ እያለ ያደገ እንግዲህ የመንግስት ስትሆን ደግሞ የዚህን ሁሉ ህዝብ ኃላፊነት ስለምትሸከም ጥንቃቄ ያስፈልጋል እና በአንድ ወቅት አሁን በቅርብ ጊዜ የኢትዮጵያ እግር ኳስ ፌዴሬሽን የመሪነት ውድድር ነበር በክልሎች መካከል እና ትግራይን ወክለው የመጡት አቶ ተክለ ወይኔ አሰፋ ይባላሉና እንግዲህ እዛ ቦታ ላይ ስትቀመጥ ማንነትህን መተው አለብህ። ምክንያቱም የሀገር አደራ ነው የምትቀበለውና በዛን ጊዜ የተናገሩትን እስቲ እንግዲህ ጉባኤው ወደ መቀሌ ሄድ ብለው ካቀረቡት ፕሮፖዛል ውስጥ አንዱ መቀሌ ውስጥ መከላከያ ውስጥ ያሉ በጣም ቆንጆ ቆንጆ ሴቶች ስላሉ ማታ ማታ እንዳያመልጣቸው አሉ። እኚህ ሰውዬ የተወዳደሩት በአቶ ይድነቃቸው ቦታ ለመቀመጥ ነው። አቶ ይድነቃቸው እንደዚህ ይመሩ የነበሩ ሰው ናቸው። doit être expulsé de la FIFA. Or, l'Afrique du Sud, suspendue en 1964 à Tokyo, en raison de la discrimination raciale. እንዴት ነው እንደዚህ አይነት ስነ ልቦና ይዞ የሀገር መሪ ለመሆን? በነገራችን ላይ እኛ አቶ ተክለወይኒ አሰፋሄም በተናገሩ በማግስቱ ከስልጣን ተባረሩ። ምክንያቱም የትግራይ ሴቶችን ክብር የሚነካ ነገር ነው የተናገሩት። በዚህ በኩል እንዳውም አድናቆቴን እገልጻለሁ ይሄንን እርምጃ በመውሰዳቸው። በተመሳሳይ ከውድድሩ ውጭ እንዲሆኑ የትግራይ ክልል ወሰደ የትግራይ እንዳይወክሉ። በተመሳሳይ እስቲ በአዴን ውስጥ ዓለም ነው መኮንን የሚባለው ሰውዬ በህዝብ ላይ ላደረሰው ከስልጣኑ አስወጥተው እስቲ እንደ ሰው የሚያስቡ ከሆነ ይሄንን ያሳዩ። ታማኝ እንደው እንትኑን ትቀጥላለህ። አይ ይድነቃቸውን አሁን ካቶ ተክለወይኒ ጋር ማወዳደርም እንትን እንዳይል ብዬ ነው። ለምን እኚህ አንዳንዴ ይድነቃቸው እዛው ወንበር ላይ ነው የሚቀመጡት። ልክ ነህ። ኢትዮጵያ ፉትቦል ፌዴሬሽን ፕሬዝዳንት ሊሆኑ ነው እኚህ ሰውዬ ናቸው። ኢትዮጵያን ወክለው ደግሞ ወደ አፍሪካ ወደ ዓለም የሚሄዱት። አሁን እንግዲህ እንዴት ቁልቁል እንደሄድን ይድነቃቸው ልክ ነህ። የመጀመሪያ የአፍሪካ የኢትዮጵያ ፉትቦል ፌዴሬሽን ፕሬዝዳንት መሆን አለብን። ግን ይድነቃቸው ደግሞ የስኬታቸውን የተሰሚነታቸውን በዓለም ላይ የነበራቸውን እንትን ያህል በተለይ ባለፉት አመታት በተለይ ከዋት እንትን በኋላ እኔ እየታወሱም አይመስለኝም። የአፍሪካ ፉትቦል ፌዴሬሽንን ወደ 16 አመት የመሩ ሰው ናቸው። አህጉራዊ ተቋም በዛ ደረጃ በፊፋ ውስጥ ስራ አስፈጻሚ ናቸው። በዓለም አቀፉ ስራ አስፈጻሚ ውስጥ ናቸው። ብቻ አይደለም የእሳቸውን ስራ ማንዘዝካል ብዙ ነው። በዓለም ስታዲየሞች እኮ አልኮልና ሲጋራ ማስታወቂያ እንዳይኖር ያሳገዱና እሳቸው ከሞት በኋላ እኮ ነው ማስታወቂያ የወጣው በይፋ የአፍሪካ የዓለም ዋንጫ የሚያልፉ ወደ 5 ያደረሱ እና እዛ ቦታ ላይ ለመቀመጥ በዚህ አይነት አቲቲዩድ ነው የሚካሄደው። እንትኑ ነው ይልኛ እንዴት እንደምን አሁን እኮ የድሮ ስራና ፋቂ በዚህ ስሜት ነው አሁን ለማየት የሚሞክሩት። ኖ ኢትዮጵያ ከዘመኑ ጋር የሚመጥን ስርዓት ያስፈልጋታል። ኢትዮጵያ ዲሞክራሲያዊና ነጻነት ያለበት ሀገር መሆን አለባት። ይሄ ስታንዳርድ ነው። ይሄን የሚያሟላ እስካሁን አልነበረንም። ጥያቄው ግን በሌላው አቅጣጫ ግን የነበረንን ስታንዳርድ ማፍረስ አለብን ወይ? በዚህ ቋንቋ ደረጃ መነጋገር አለብን ወይ? በኢትዮጵያ ባህልና ቋንቋ ቀደም ሲል እንደተናገርኩት በየትኛው አቅጣጫ አደባባይ ላይ የሚነገር ቃል ተመጥኖ ተለክቶ ታስቦ ነው የሚደ እንኳን ሌላ አደባባይ ላይ ማዛጋት በኢትዮጵያኖች ዘንድ ነውር ነው። በየትኛውም እንዲህ አይነት ነገር ከየት መጣ ብለን እንመርምር። አሁን በተለይ በህብረተሰባችን ውስጥ በተለያየ የፖለቲካ ሐሳብ ዙሪያ አስተያየት ሲሰጥ
የሚመጣው አብዛኛው ከሐሳብ ተቃውሞ ይልቅ ስድብ ያመዝናል። ለምን ስድብ ውስጥ ገባን? እንደዛ አይነት ጨዋ ማህበረሰብ እንዴት እዚህ ደረጃ ላይ መጣ ብለካል? እንግዲህ እንዳልኩ ከቤት ትምህርት ቤት ከህብረተሰብ ከምን እየተማርን እያደግን ነው የምንመጣው። በዚህ ላይ የሃይማኖት ተቋማት ደግሞ የራሳቸው ድርሻ አላቸው። ይሄ ስድብ ግን እንግዲህ ቤተ መንግስት ውስጥ ከገባ ወይም ደግሞ አገሪቷ የሚመሩ ሰዎች በዚህ ቋንቋ ከተናገሩ ከሌላው ምን እንጠብቃለን? አሁን በየትኛውም ከዚህ በፊት በነበሩ ስርዓቶች ይሄን ቋንቋ መጠቀም ይቻል ነበር ወይ? እንደ በሌብነት የተጨማለቁ ሰዎች ናቸው። የሚጨማለቁ አባላት መበራከት ጀምረዋል። ይሄ ቋንቋ ይፈቀዳል ወይ? በፓርላማ በቴሌቪዥን በሬዲዮ ህፃናት ይሄንን ማየት አለባቸው? ከየት አመጡት እነዚህ ካል ዋናው መነሻቸው የቀድሞ ጠቅላይ ሚኒስትር ናቸው። በደንቆሮች ካልተመራች ድረስ ፈለገው ሰው ሊጮህ ይችላል። እንደዚህ አይነት ያበዱ ውሾች ቁራጭ ወጥ ቢኖርም ባይኖርም የሚንጣጡ ወራዳ ፍጥረት ነው። አሁንም ልድገመው፣ ወራዳ ሌባ ነው። ልድገመው፣ ወራዳ ሌባ ነው። የወራዶች አመለካከት ነው። የኋላ ቀሮች የአድሃሪያን አመለካከት ነው። እንደዚህ አይነት ቆሻሻ ይዞ የሻገተ አመለካከት ይዞ እንደዚህ አይነት ቆሻሻ ጋጠ ወጦች ስለሆኑ ብቻ ነው ይሄዳል። የሚገርም እኚህን ጠቅላይ ሚኒስትር ያየው የፓርላማ ውስጥ ያለ ተወካይ ደግሞ እንየው አሻሻለው። አዎ ውሻ ፊትም ስሟ ውሻ ናት። ነገር ግን በደጃፏ ላይ አርአርታ እንደገና ውሻ ሆናለች እንደሚባል በቃ ደረጃችን ወደዚህ ደረጃ እንዲወርድ አድርገዋልና የተጓዝነው ቁልቁለት ነው የምለው። በጣም ነው አመሰግናለሁ ታማኝ። ሰፋ ያለ ጊዜ ወስደን በዝርዝር ተመልክተሃል። እንግዲህ ከከፍታ ሳይሆን ወደ ቁልቁለት እየወረድን ነው የሚል ነገር አንስተሃል። ስለዚህ ወደ ቁልቁለት እየወጣን ነው፣ ወደ ቁልቁለት እየወረድን ወደ ከፍታ እየወጣን እንግዲህ ሰው በየራሱ አይቶም የሚገመግመው እየኖረም የሚያየው ነገር ስለሆነ በጣም ነው የማመሰግነው። የምትጨምረው ነገር ካለ እናጠቃለን። በቃ እንግዲህ የምለው ምንድነው ከወደቅንበት ተነስተን የሚገባንን ቦታ ለመያዝ እያንዳንዳችን የጀመርነውን ትግል አጥብቀን እንክፋበት። ሁላችንም ድርሻ አለን በኢትዮጵያ ውስጥ ለውጥ ለማምጣት። ራሳችንን ያለንን አቅም አሳንሰን አንየው። አሁንም በተጀመረው ሁሉም ሰው በትግሉ ውስጥ ተሳታፊ እንዲሆን እንዳንዘናጋ። ህወሓት እንደገና ፈርልሶ የመነሳት እድል ስላለው ሁላችንም ወደ ትግሉ ሙሉ ኃይላችንን እንድናዞር ጠይቃለሁ።